ማነሳሳት ላይ ነን። ያው ሜቢ የሌላ ሰው አርቶር ካይቶ ከዚህ የተሻለ መስራት ቀላል ነው፣ ግን ከራስ ጋር ሁሌ መወዳደር ከባዱና ግን በጣም የተሻለ ወይ ደግሞ ትልቅ ደረጃ ደርሳል ብዬ ማስበው ወይ እሱ ነው። አዎ እሱ እንዳለው ሰምታችሁ፣ እሱ እንዳለው መወዳደር ያባላችሁ ከራሳችሁ ጋር ነው። በቃ ሮቤል ኪሩቤል፣ ኪሩቤል ሮቤል፣ ከራሳችሁ ጋር ኪሩቤል ያ ሮቤል። ሁሌ እንደዚህ ብንከራከርም ብንጨቃጨቅም አደይንድ ግን በምታዩት እስከመጨረሻ አሪፍ ስራ እንሰራለን። ስለዚህ ኮሚሽናችሁን ማችሁን ራሳችሁ ላይ በደንብ ፎከስ አድርጉ። በእንደዚያ ወይ ነው እንደዚህ አይነት ዳውቶችን፣ ፍርስትሬሽን፣ የተለያዩ እንደዚህ አይነት ስሜቶችን ኦቨርከም አድርጋችሁ አሪፍ ስራ መስራት የሚቻለው። ጥበቡ ልጅ የተባልነው በምክንያት ነው።